ይሄኛው ማዚ የምትጫወታት ካራክተር ባለቤት የምትመለከቱት ሰይፉ በኤቤስ ነው ብያላችሁ በጥሩ ጊዜ ነው የምንመኘው በዚህ የመዝናኛ ዝግጅት ላይ የተለያዩ ሙያ መስክለ ያሉ የተለያዩ እንግዶች ይጋበዛሉ 30 ዶላር ይዘው ወደ አሜሪካን ተጓዙ ከዛ አሁን ለብዙዎች የስራ ድል ፈጠሩ ለተወለዱበትም አካባቢ ችግረኞችን በማገዝ የተለያዩ ስራዎችን ይሰራሉ ከሀረር ሰዎች ደወላ አድርገው ባለውለታችን ነው ባክ ሰይፉ ጋሽ ለማ እናውራልን ብለዋል ጋበዛ አርጌዋለ ለጋሽ ለማ አቀባበል ሰላም ነው እንዴት ነህ ጥሩ ነገር ደስ የሚለኝ ሰው በሰው ምን ሁሉም የኢትዮጵያ ከተሞች እንደዛ ናቸው የተለያዩ ብሔሮች በአንድ ቦታ ላይ በፍቅር የሚኖሩበት ነው ልጅነት አጠቃላይ አረር ነው ትንሽ ጊዜ ና አራት ዓመት ሁለት ዓመት አዲስ አበባ እንጂ ከመጀመሪያ ጀምሮ የተመረኩት ሀረር ነው ከአሜሪካን የመጣው የመጣው ሀረር ላይ ለሰራው በጓድ ስራ እንግዲህ ሊያመሰግኑ ይፈልጋሉ ምን አረክላቸው ብዙ ነገር አድርገናል እንግዲህ ሀረር ስ ለምታቀ ዋ ችግር አለ ያንን ለመቅረፍ ለእኛ ያሉ ትምህርት ቤቶች የምንችላቸው ትምህርት ቶች ያስገባን ነው አሁን ደግሞ ባለፈ አመት ኮምፒውተሮች ሊቀንላቸው ነበረ ለተለያዩ ትምህርት ቤቶች እና ወደ አንድ ሀያ ሰባት ፕሮጀክተሮች ደግሞ ለትምህርት ቤት ለመማሪያ እንዳያገለግል ልከነላቸው ነበረ አሁን በዚህ የዛሬ አንድ አመት ገማ መጥቼ ነበረ እና የዛን ጊዜ የመጣው ጊዜ አንዳንድ ነገር ጠየቁኝ ትምህርት ቤቱ ኮምፒውተር እንደሌላቸው እና ውሃን ችግር እንዳለባቸው ስለነገሩኝ ሊጎቼን እና ባለቤቴን መጥቼ አሁን አንድ የመጀመሪያ ጊዜ ባህረ ውስጥ ዲጂታል ላይብራሪ አንድ ወንድሜ በኢያፓ ጊዜ 14 ዓመት ልጅ እያለ የተገደደች ነበረ በሱ ማስታወሻ ዲጂታል ላይብራሪ ለመጀመሪያ ጊዜ በምስራቅ ኢትዮጵያ ገጽ ያስከፈትኩት እናሁን እሱ ኔክስትዊክ እንኳደና መጣ በሉት በጣም ደስ ይላለ ከኢትዮጵያ ወደ አሜሪካ ስትሄድ ዶላር ይዛ ነው በክል ነው ወደ አሜሪካ ያገባት

እና አህደሮ አቲንግ ከደማ ወደ ናይሮቢ ኤርፖርት አስሩን ደሞ ፍራንክፈርት አጥቼን አሜሪካ 30 ዶላር እየቀባሁት 30 ዶላር ገብተህ አሁን እያየሁ ነበረ እንግዲህ በተለይ ባለህበት አገር ይጉዛት ህንጻዎችን እያከራየህ ነው ወደ የሚደርሱ የጃፓኒስ ሬስቶራንቶች ከፍታል እንዲህ በጣም ደስ ይላል ራሱ አበሻ ሆኖ የጃፓን ሬስቶራንት ባለቤት መሆን በጣም ደስ ያለ ብን የት ነበረ ማያሚ ይመስለኛል የድኩ ጊዜ እንጀራ በጣም ወዳለው እና እንደው ረንደ ወንጀራ ረንደ ወንጀራ ስል አንድ አበሻ ቤት አለ ብለው ወሰዱኝ ሄድን ስንበላ እንደምፈልገው አልሆነልኝም በጊዜው ጣሙ እና ባለቤቱን ጥሩልኝ ና አስተያየት ልስጥ ብዬ ብቅ ሲል ናይጄሪያዊ ነው እና እዛ ላይ ቆሜ እንዲ ነው ግን እኛ እሺ የራሳችንም ማስተዋወቅ አንድ ነገር ነው ለምን ከዛም ማለፍ ብለን ሌላው ቢዝነስ ላይ አንገባም ብዬ ነበረ ጃፓኒስ ሬስቶራንት ባበሻ እኔ ደስ ይላል በጣም ይገርማ በዚህ ሰዎች ባለቤት አንዳንድ ሰዎች ያወሩኛል ባንክ ሲሄድ ምናምን ተረያኬ ደንበል ተመጣ ምናም ሲሉኝ የኔ ሬስቶራንት ነው ስላቸው በጣም ይገርማቸዋል ጥቁር አፍሪካዊ ጃፓኒስ ሬስቶራንት መስላት ኦን ማድረግ ይገርማቸዋል ብዙ ጊዜ ያልተለመደ ብዙ ጊዜኛ ኢትዮጵያኖች ያበሻ ምግብ ከምናቀው ሌላ አንወጣም እና እኔ ወጣ ብዬ ነ ጀመርኩትና አንተ ሼፍ አደለ አደለም አሰጠኛ ሼፎችን ቆይ ሱሺ አለመች ሱሺ አለ ሁሉ ነገር አለው ቢዝነሱን ስታየው ሰው የጃፓን ሬስቶራንት በር ላይ ሰልፍ አለ ለምን አልሰራም ብለ ሀሰብ ጊዜውም የለኝም ሌላ ሌላ መሰራ ስላለ እኔ እንደ አነገርኩ ይሆናል ሞያ ፋርማሲስት ነኝ እነዚህ ከሬስቶራንት ጋ የተያያዘ ነገር አለ እንዲሁ መነገር ስለመወድ የተለያየ ነገሮችን ሞከራለኝ እና አንዱ ከሞከስ መካከል ጃፓኒስ ሬስቶራንት ነው ስለዚህ ጃፓኒስ ሬስቶራንት ብቻ ሳይሆን ኦሃዮ ግዛት ላይ አፓርትመንቶችን ቢውልድ አርገል አርጋለኛ 30 ዶላር ይዘ የወጣው ያ ትንሹ ብላቴና እዚህ የስኬት ማማላ ያደርሳል የሚል ግምት ነበረ ይገር ማለኔ አንድ ጓደኛዬ ገና ፋርማሲስ ሆኝ የተመረቀ ስራ እንደጀመርኩኝ በንግድ ዓለም ውስጥ ምን ገባቀው ነበር እንደነገርኩ እናቴ የነገዳችን ያሳየችን ና እድሜ ልክን ስነግድ የተለያየ እየነገር ስነግድ ስለያወት ያ ባህሪም በኔም ተቀርጾ ስለነበረ በቃ ንግድ አለም ውስጥ እንደምገባ ና ከግዚብሔር ቅርዳታ ጋር እዚህ ደረጃ እንደምለስ አቀው ነበር ጀላት ሁሉ ሸጣል ጀላት ሁሉ ሸጫለኛ ጀላት ሸኩት ያ የሱማሌ ጥሩነት ጊዜ ሻሽተን ያረሰው እንዳለ አዲስ አበባ መጥ ነበርለ አምስተኛ ና ስደተኛ ክፍል እያለው ካዛንጊስ ነበር ምኖረ እናቴ የዛን ጊዜ እና ተነሸ ወንድሜን ከትምህርት በኋላ የስፍርስ እያዘሮችን ጀላቲ ይሸጣለ ስሰማ አሁን ጀላቲ ስትሸጥበት የነበረው ቦታ ላይ ምንፃ ገንብቷል ና እዛ ንፃ ላይ አፓርትመንቶችን ገዛ አን መኖሪያ ነ ገዛ ጀላቲ ምት ቦታ ላይ አስበኸው ነው ጥሩ ጥያቄ ነው ስለ እንደመሰለ ያስኩት አንድ ቀን

እናንተን ሰው ያደረጉ ናቸው እናቴ ለእኔ ስኬት ምሳሌ ናት ወይም ደግሞ ምሳሌ ናቸው ብለ ታስባለ መቶ በመቶ እኔ ዚ እናቴና አባቴ ኮትክቶ ባያሳደጉኝ ነበ እዚ ነበረ እኔ ወላጆች ብዙ ጊዜ ልጆቻቸውን በኤግዛምፕል ነበር ምሳሌ ነው የሚያሳድጉት ና እናቴ 8 ስምንት ዓመቷን አሁን ራሷን ብቻን ምን የምትኖረው ማንበብና መጽሐፍ እስከ ሶስተኛ ክፍል ሄደችው አሜሪካ ሀገር ሄዳ መኪናን እየነዳች ወደ ሀያ ዓመት በላይ ስራ አለም ውስጥ የገባች ሌላው ቢቀር በጣም ያስጠንቅ አሁን አሜሪካ ሀገር ዜጋ ለመሆን ፈተና የምትፈተን ነገር አለ ሰባት ስምንት ጥያቄ ታይቀዋል እሱን አጥንታ ከህግ ዲክሽነሪ አስመጥታ እንግሊዝኛ ማንበብ ና መጣ ፈተናውን ተፈትና አልፋ የአሜሪካ ዜጋ ነቻውን እዛ ሰላሳ ዓመት ላይብራሪ የሄደች እንግሊሽ ያሰሰገ ትማር ነበረ እና አስተማሪ ጋ ነው የምታይወዛ እማይ ከሆኑ በኋላ ደግሞ መኪና እያሽከረከሩም እያየው ነው ትነዳለች አሁን አቁማለች ግን ለብዙ ዓመት ትነዳ ነበር መኪና እዛ ሀገር ላይ ላሉ በተለይ በስደት አሜሪካ ብቻ ሳይሆን በተለያዩ አለማት ላይ በእድሜ ገፋ ብለው አይደለም በወጣትነታቸውም ሄደው ረ ብለው በህዝብ ትራንስፖርት የሚጠቀሙ አሉ የእሳቸውን ታሪክ ከሰሙ በኋላ አንዳንዶች አይናቸው አልተከፈተም አሁን አንድ የሰማት ከሰኑ የሰማት አንድ ልጆች ለእናቶቻቸውእናታቸው መኪና ገዝተው መኪናን አንልም ነበር ሰት መንጫ ጋዳ አላወጡም ይህን ቪዲዮ ካዩ በኋላ ሄደው እንኳን አንቺና ማን ከመኪና እየነዱኛ ብለዎች ሰትዮ ሀይደው መንጃፍካት እንደወጡ ሰምቻለ ብርታት ሆኑ ማለት ነው ብዙ ሰው ሪያ ነ ለሞ ለሞ በጣም የእናንተ ቤተሰብ የስኬት ምሳሌ ተደርጎ ይታያል አሁን አሜሪካ ስደት ላይ ያሉ ወገኖች አሉ ስደት እንግዲህ እንደ ራስ ጥንካሬ ይወሰናል ይባላል በተለይ ስለ አሜሪካን ከሆነ የምናወራው ሰው በአሜሪካ የፈለገውም መሆን ይችላል ልበድ ካለ ያብዳል ቅርታን እንደቃሉ ጥሩ ደረጃ ልድረስ ካለ ይደርሳል አይ ግድ የለም አለሌልሁን ወይ ልቦዝንም ካለ መቦዘን ይችላል ሰው እንደፈለገ ህልሙን የሚያሳካበት የምር አገር ነው ትክክል ለዛ ምሳሌ ለእና ባለቤቴ ነኝ ነው ለእና ባለቤቴ ስንጀምር ስላል ስንጀምር ምን ነገር አለበረ ምን የፋርማሲስ ነበርኩ ባለቤቴ አሜሪካን ነገር ፔች ለሆነ ስራ መታ የተገናኘ ነው ምንም ነገር አለበት ግን አላማና ምርታት ስላለን ከእግዚአብሔር ዳታ ጋ ነው ይፈለቀው ማለት ትችላለ ጥሩ ኤግዛምፕል ነው ዝቅተኛ የሚባል ስራ ምን ምን ሰርታ አለሁ እኔ ያ ሁልጊዜ ልጆች ያሁን የድል ነገር ሆኖ ብዙ ሀገር አዞራቸዋለኝ እና ሁልጊዜ ነው ነገራቸው እኔ ታክሲ ነጅ ነበርኩኝ ሬስቶራንት ጠራጊ ነበርኩኝ ባስቦይ ነበርኩኝ አሁን ሬስቶራንት ሲሄድ ለሰራተኛ በጣም ክብር ነው ያለኝ አንድ ምግብ ሳዝ አንድ ሰው ሁለት ጊዜ አላመላለ ሰው ሁሉም ይገባኛል ያን ችግር ስላሳለፍኩት

ዋጋ የለውም ይላሉ የምንደርስበት ቦታ ነው ኢምፖርታንት ይላሉ እና እኛ ሀረር መጽሐፍ የሌለበት ትምህርት ቤት ነው የተማር ነው አስራ ሁለተኛ ፍርስ ስንጨረስ እንኳን ጨረሳችሁ ብሎ ሰት እንመሰገነ ይወጣ ነው እናለ ከዛ ተነስተን አሁን እዚህ ደረጃ ደርሰናል ማንም ሰው ከችግር ተነሶ የትም ቦታ መለስ እኔ እኔና ባለቤት ኤግዛምፕል ደስ ለምንድን ነው ግን በአብዛኛው ጊዜ ወቀሳሰማለሁ ማለት ኢትዮጵያውያን ሁሉንም ማለት አይደለም ግን ሀገር ውስጥ ስንሆን ሰነፍ እንልና ስንወጣ እንበረታለን ሀገር ውስጥ በተወለድንበት ባደግንበት ቦታ ይህን እንኳን ስራ ሰው ምን ይለኛል የማለት ባህልና ስሜትና ልክ ስንወጣ ግን ያገኘነውን ነገር ለመስራት ለዚህ ነው ስንወጣ የሚሳካልም ብለው ሀሳብ የሚሰጡ ሰዎች አሉ ብዛ ተስማማለ አንስማማም በዛ እኔ አይንክ ጀኔሬሽኑ ተቀይረዋል አሁን ዛሬ ጠዋት ኢሚግሬሽን ጀ ነበር ብዙ ወጣቶች ቤት የሚያሻሽጡ ሪጎች አየሁኝ እኔ ባደጉበት ጊዜ እንደዚህ ያነት ቅልጣፋ ወጣቶች አልነበረም የነበረው ወጣት ትንሽ ለየት አለን አሁን ጀኔሬሽን በጣም ጥሩ መንገድ ላይ ያለው እና በጣም ሊያስደሰተኝ ከኛ ዘመን ይልቅ የአሁኑ ትውልድ የመሻሻል ና የማደግ ተስፋጣም በልክ በቦታ አዲስ አበባ ስታ ነው የታዘቁት ደስ እያለን ነው ማናገራቸው ቤት ሸጡል ይሞክራሉ ሱቅ ሸጡል ይሞክራሉ በእኛ ጊዜ እንደዚህ አልነበረም ትመረቃለ ትምህርት ቤት መንግስት ላይ መድባል አለቀ የአሁኑ ግን የቢዝነስ ማንድ ያለውም ሶሳይቲ ነው ያለው እና ወጣት ነው ያለው ጥሩ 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 ለውጥ ነው ይገት በጣም ደስ ብሎኛለን የነጋዴ ስለሆን እንደዚህ አይነት ሰዎች ነበረ ሳታለሆና በጣም ነው ደስ ያለኝ አሁን እያየው ነበረ የገነባኸውን አፓርትመንት ጨረስከው ነው ይሄ አፓርትመንቱ ምን ይባላል አዲስ ቪ ይባላል ባለቤቴ ከአዲስ አበባ ነው የመጣቸው ኒያረነኝ የእሷን ስም ለመትቀል አንድ በአሜሪካ ንስሳለግ የሚባል አክም ቤት ጎን አዲስ ቪ የሚባል አፓርትመንት አዲስ ቪው የሚባል አፓርትመንት ገንብቼ ጨርሻለኝ እና ምን ያህል አሁን አፓርትመንት አሁን ኢትዮጵያ ውስጥ ታከራይና ሙሉ ሙሉ ትሸጣለ ወይ ራስ ሆን አርገ ታከራይዋለ የእናንተ እንዴት ነው እኛ ጋር ትንሽ ለየት ያለ ነው ገነባ የሚገነባል ድርጅት አለ አንተ ባለቤቱ ብትሆንም ከዛ በኋላ ታስተዳድረዋለ በክላ ተሰባስባለ ማለት ነው አሁን እንደዚህ አፓርትመንት ስትገነባ የተወሰነ ፐርሰንት አነስተኛ ገቢ ላላቸው ሰዎች የመስጠት ግዴታ አለብ ግዴት ያለብም መንግስቱ እራሱ አንደርስ እንዲ ያደረጋል አሁን አዲስ አፓርትመንቶች ለመስራት ውጭ በጣም ከበድ ነው እና በቅናሽ ማከራየት አይችልም ምንድን ነው የምታደረገው ኮሚኒቲ ቤኔፊት አግሪመንት ይባላለ ማለትም በአማርኛ ለዛ አካባቢ ለሚኖረው ህዝብ ስኮላርሽፕ ትሰጣለ የመማሪያ ትሰቃቸዋለ ቃል ትገባቸዋለ ካሳ ነገር ትሰጣቸዋለ እንጂ ቀንስ ብሎ ያስገድደው ለምንድን ነው ታዲያ ኦሃዮ ግዛት ላይ እንደዚህ አፓርትመንቶችን ገንብተህ የምታከራይ ከሆነ አገሩ ላይ ማስረው አገር ላይ እንግዲህ አሁን ሁለት ህፃን ልጆች አሉኝ እነሱም መንገድ ካደረስኩኝ በኋላ ጨርሳ እንግዲህ መጀመሪያ የቤተሰብ ኃላፊነት ነው አለ ልጆችን አንድ ቦታ መድረስ አለበት በጣም ገና ወጣት ናቸውሁለት ልጆች አሉ ሁለት ቆንጆ ልጆች አለኝ ወንድ ልጅና ልጅ አለኝ ትራቭል ስታደርግ ቤተሰብን ይዘን ነው ምትንቀሳቀሰ አለ ቤተሰቤ የትም ቦታ ብዙ ጊዜ ስጓዝ አሁ በላስ 30 ዓመት ውስጥ አንድ ሁለት ብዙ ጊዜ ሀገሮች መጓዝ ድል ነበር ልጆችን ሳሊዝ ያኩበው ቦታ የለም ያንተ ስምና የሌብሮን ጀምስ ማለት ባስኬትቦል ተጫዋች ነው ታዋቂ ነው በፎቶ ላይ የምታዩት ነው ባስኬት እንኳን ጎሉ ስለሚበዛ ብዙ አይብሎች ይበዛል እንጥን ጎል እኮ ከስር ሲበዛ አሁን አሜሪካኖች የሚወዱት ባስኬትቦል ይመስለኛል ብዙ ለመጨፈር ነው ከባስኬትከባስኬትልበፉትቦል በለጠሰሚነት አሜሪካ ፉትቦል ብዙ ተመልካች ያለው ባስኬትቦልም በጣም ፖፕላር ነው ለዚህ ነው አሁን ኢትዮጵያ ውስጥ ባስኬትቦል ብዙም እኔ የሚያስቀ የምንመሰልህ የዓለም ሻምፒዮን ነው የሚሉት አሜሪካን የሚደረገውን ሻምፒዮን እኛ እኳ እናቃቸው ግን አየ እነሱ ጨዋታ ፉትቦል እና የኛ የዓለም ላይ ያለው ፉትቦል የተለያየ ነው እነሱ ፉትቦል የሚሉ ለየት ያለ ጨዋታ ነው ነ ሌብሮን ጀም ሲባል አሜሪካ ላይ በጣም ገናና ነው አሁን እዚህ ስሙን በጣር የተወሰነ ሰው ይመስለኛል የሚያውቀው ለማንኛውም የንተና የሱ ስም ይነሳል አንዳንዶች ያነሳሉ በምን ተገናኛል እነሳን እኳ ማለታችን ግን በአንድ ወቅት የለ ፋርማሲ ነበረ እና መድኃኒቶች አምርት ነበረ እና ለብራንጅስ ለታወቁ ለባስኬት ተቃዋቾች እናቀርብ ነበረ ለክሊቭላንድ ቲሙ አቅራቢ ነበርኩ በህይወቴ የምኮራበት ብዙ ጊዜ እየጠቀስ ማረ ነገር ነው እኔ ከሀረር ነው መጽሐፍ የሌለበት ትምህርት ቤት ተምር መጥቼ ፋርማሲ ባለቤት ሆኜ ለነኝ ሰዎች መድኃኒት ማቅረብ ማለት ትልቅ ሰክሰስ ቆጥረዋለኝ አረ በጣም ትልቅ በጣም ው ምናልባት አሁን ያንተን የሚመለከት ሰው ስደትን የሚናፈቀው አይመስልህ አን ጊዜ ተቀይረላ ያኔ እኳ ጭለማ ጊዜ ነበረ ኢትዮጵያ ሰክሲስ ለማድረግ እዚ ሀገር መስላት ምችል ይመስለኛል የኛ ጊዜ ጥሩ ጊዜ አልነበረም ብዙ ጦርነት የነበረበት ምናም ጊዜ ነበራለ እና አሁን ግን ኦፖርቹኒቲ አለን ስደት አስፈላጊ አይመስለኝም እዚሁ ሀገር መሰሳሲል ማድረግ ይቻላል ብዬ ነው አስበ ሀሳብ አለ አሁን እድሜ ገፋ ሲል ቆይ የሙሀ ሀሳብ ምንድን ነው የእናት ሁን ከናሁን ጥረት ላን ያለችው ልጆቿና የልጅ ልጆቿን እያሳደገች ነው አንድ አሁን ገርማል በቀደም አሁን የልጅ ልጆቿ ከዩኒቨርሲቲ ጋር ጨረሰ ነው አንዷ ከየል ዩኒቨርሲቲ ጨረሰች አንዱ ከሜዲካል ስኩል ጨረሰ እና እንትኗን እየተከለች ነው አለ በእኛ ጀመረችን ሌሎችንም ልጆችንም የነሱን እድገት እያየች ነው ያለችው እና ተመልሳ እዚህ ኳ መጣት ሀሳብ አላት አይመስለኝም እናቴ ድል ነገር ሆነ ስምንት ልጅ እና ሀያ የልጅ ልጅ አላት ዋው በስማቸው ወብሳይት አለ አለ ወብሳይት አሰርችለት አለ ወብሳይቱን ለማሰራት የተነሳሳውት አለምንስ ቤርክ በቦታ ያሉ ሰዎች የሚያቁኝ

ለቅሶ ሲሄድ ብዙ አበሾች እያለቀሱ ይነግሩኛል የእናቴ ታሪክ ነው እ ባገኘውና ባገኘው ባገኘው ይህን ነገር በተናገርኩ ስለ እናቴ የእናቴ ታሪክ የብዙ ኢትዮጵያኖች እናት ታሪክ ነው እናት ለየ ሆነች ሰው ሆና ሲያሆን እንደ ኒያነት ልጅ እድሉን ሰጥቷት ሚጽፍላት ሰው ስለተገኘለች ነው ነው ለዛ ነው የቪዲዮንም አንሳንጊሮ ወይ ያልተዘመረላት ጀግና ያልኳት ለዛ ነው እና የናቴ ታሪክ ብዙ ኢትዮጵያኖች ናት ታሪክ ነው እና ብዙ ሰዎችን አነቃንቀዋል እኔ እንደገባኝ እንግዲህ እንደ አይነት ታሪክ ለመስራት የግድ አሜሪካ መሄድ አሁን ኢትዮጵያ ውስጥ ራሱ ያሉ እናቶች ነቃ የማለትን ስሜት የሚያጋቡ ይመስለኛል አይታ ራሳቸውን በእውቀት ለማገዝ የሄዱበት ርቀት የሰው እርዳታ አልፈልግም እኔ በራሴ እስከ መጨረሻዋ ደቂቃ ልታገል ነው ይሄ ምስለኛ ላይ ብዙዎችን ትኩረት ይሰሙ ይሄን ሰሙ አየ አረርታቀዋለት እናቴ ግሪቅ ቆጨር የሚበሉ ቦታ የተወለደችው መብራትና ውሃ የሌለበት ሀገር የመመረድል አላገኝ ስጥነች ግን ብዙ ልጆች ተሰስፎ ልጆች ያሳድጋለች እኛን ያሳደገችን ቅድም እንደነገር ኤግዛምፕል መሆን በመስራት ነው እኔ አንድ ጊዜ አስታውሳለሁ ታክሲ ነድች መጣኝ ደከመኝ አሜሪካ እሺ አብረ ነበር ምንለው ደከመኝ እናቴ የተሰለ ጊዜ ልጅ ያለች ደከመ ደከመኝ ብሎ የሞተ ሰው ማን አላለች እና እንደዚህ አይነት ባህሪዎች በማሳየት አለ አ የስራን ጥቅም በማሳየትጠንክርእና አንድ ነገር ካሰበች ታሳካዋለች እናቴም ትለይ ነበር የትም አልደረስኩም እንጂ ስትሞት አንድ ላይ ስትሞት አንደኛውን ታርፋል ትለኛለች ግን እኔ አልሰራ ጋሰጥልበጣም ነው የምኮራበት እኔ በራሴ ሳልታወቅ በእናቴ በመታወቂ በጣም ነው ደስ የሚለኝ ብዙ ሰው በርክ በቦታ ሉ የማሆይ ልጅ ነው የሚለኝና እና የማሆይን ታሪክ ብዙ ሰው ስለወደደው በጣም ነው ደስ ያለኝ በቅርቡ ትንሽ የጤና አከል አጋጥሞ ነበር እኔ የዛሬ ሶስት አመት ኮቨር መጣ ጊዜ ስትሮክ አጋጥመኝ ነበር አንዴ ሲሆን ሁለቴን ስትሮክ አጋጠመኝ እና ይህ እንግዲህ እንዳልኩ ከእናቴ የተማርኩት ጥንካሬ ያው ተግዚብሔር ስረዳ ነው ግን እኔ ሀኪሞቼ ጥሩ ሮም ሞዴል ፔሽንት ነበርኩኝ በሽተኛ ነበርኩኝ ግና እንደ ፓራላይዝም አድርጎኝ ነበርና ሰውነት ማዘዝ አልቻልኩኝ ነበርና ግን በጽሁፍ መነጋገር ይችል ነበር ከዶክተሮቹ ጋር እና ምን ትላቸዋለ በቃ ምንድን ነው ማድረግ ያለብኝ ለማስተካከል ጤንነቴ ለመመለስ ምን ላርግ ዶክተር ትላለ ከዛ እነሱ እና እነሱም እንዳሁም ኔ ያጋጠመኝ ዶክተር በጣም የታወቀ ሰው ነበረ እና ለባለቤት አላት ባለቤትሽ በሽታውን ግማሹን አሸንፏት አላለት ለመዳን ያለ ፍላጎት እና መስራት የነበረብኝን ነገሮች ሁሉ አንዳንድ ጊዜ እኔ መጀመሪያ በውልቼ ነበር ከዛ ዋከር ላይ ጀመርኩኝ ከዛ በዱላ ቀስ እያልኩኝ አንዳንድ ቀን ስድስት ጊዜ ነበረ ጤንነት የለመለስ ያለ እግዚአብሔር እኔ ነበረኝ እዛ ሀሳብ እግዚአብሔር እድሉን ከሰጠኝ እኔ ደግሞ የራሴ መስራት አለብኝ እና ሁን እየደጋግሜ የእናቴን ታሪክ እናቴ በአንድ እናትና ባቴ ጥሩ ኖሮ የነበራቸው ሰነበሩ ያን ደርግ ሲመጣ ብዙ ንብረት ወረሰባችን ኑራቸው ንራቸው ወደርቆ ነበረ እና መኪና የነበራቸው ሰዎች የነበራቸው ሰዎች ነበር ግን እናቴ ኮቴቤ ገብታ እንጀራ ጋግራ እንደገና ከዜሮ ጀመራቸው አሳይተናለች ምንም አደለም እ ብዙ ባንከሮች ና ይጠይቁኛል ይገርማቸዋል አትፍራሚ ነገር ሲጀምር እኔ እናቴ ወርቃ ሳይተኛል ምን ማጣት ምንም አለ ምን ሁን ነገር የለኝም። ተመልሼ ታክሲ መንደ በናዳ ኮራበታለኝ እና አንዳንድ ነገሮች ተወስም የድል ነገር ሆነ ባለቤቴ በእኔ ውሳኔ ብዙ ጊዜ ተደግፈኛለች እና እሷ ትንሽ በንግድ ላይ የተለያየ አቋም ያለ ሰዎች እኔ ቸኳ እሷ ደሞ አስተዋለች እኔ እዚህ ቦታ ለመድረስ ምናባከ ወላጅ ቀጥሎ እዚያ ደረስኝ ባለቤቴ ነች እና ማመስገን ትፈልጋለ ባለቤተ እንደ ስሟን ጠቅሰ ባለቤቴ ዶክተር ገነት ጥላሁን ትባላለች አሜሪካን ሀገር ለፒች ዲዮን ልሰራ መጣ ነው የተገናኘ ነው በትዳር አለም ሀ ዓመት አብረን ነው ፒች ዲዮን ከሰራች በኋላ ግን ልጅ ወለደች ና ያንተ የቢዝነስ አጋር ሆነች ልጅ መውለድ መጣ ከዛ ደግሞ በፊት ንግድ ጀምሬ ነበር እና በጣም ተዋከብኩኝ ዛን ጊዜ እና ግደለን ብላ ዛን ጊዜ ነም አስር በሽ ሰራተኛ ነበረው ድርጅት ነበር በሱ አብርታት ነው ወደ 200 ለዶክተር ገነት በጣም ደስ ይላል ከምትሰራቸው ስራዎች አሁን የአፓርትመንት ቢዝነስ ውስጥ አለ አፓርትመንቶችን ግን በተታከራ ያለ የፋርማሲ ቢዝነሱ አለ ሬስቶራንት የጃፓኒስ ሬስቶራንት አሁን ደሞ ምትከፍተው ሬስቶራንት አለ አው ቅዳሜ ምከፍተው አንድ ቺክን ሬስቶራንት እዛ አሜሪካን ነው አሜሪካን ነው አንድ

አንዳንድ ጊዜ በጣም ደስ ይላል ዛሄጅ የእናዳችን ሬስቶራንት ሆን ያሉን ሬስቶራንቶች ከሁለት መቶ በላይ ከስተመር በቀን እናስተናግዳለን ሰው ተሰልፎ ሳይ ምናም ስቃለ መቃ ወይ አሁን እነ ሰዎችን ሬስቶራንት አምኖ እየበሉ ነው ምናም ትላለን ኮራበታለን በጣም ከምትሰራው ስራ የበልጥ ምትወዱ የትኛው አሁን ከዘርግ አሁን ይገርማል ከቢዝነሱ ይልቅ አሁን ቢዝነሱ በቃ ገንዘብ የተወሰነ ደረጃ ነው የምትሰበሰቡ

እኔ አሁን ራስ መኮንን ባለፈው ዓመት የጠየቁ ስለጠየቁኝ ሁ ኮምፒውተር ስላስገባላቸው ያ ኮምፒውተር ህይወታቸውን ከመርዳት ሙያ ማስተማር ይሻላል የብዙ ሪጎችን ህይወጥን እንደሚቀይር ስላወኩ አሁን ሀረር መሄደው ያንንም ስላመንኩበት ነው ሪጎችን እ ላሳያቸው ምፈልገው እኔ ከሀረር ተደወለልኝ ባክ ባለ ውለታችን ነው ከአዲስ አበባ ወደ ሀረር ከመምጣቱ በፊት እንደዋግኘው ድንገት ነው የተገናኘ ከመብረር በፊት ነው ለመጠይቅ ሀረሮች የበቃላችሁን አክብሬ ለማን አቅርብ ያለው ለሀረሮች በሀብት ማማ ላይ እንደዚህ ትንሽ ሲወጣ አሜሪካን ውስጥ ጎልፍ ነው የሚጀምሩት ጎልፍ ትጫወታለ አኔ ጎልፍ በጣም አልወደ ስፖርት ነው ግንግን እዛ ላይ አንድ እኔ ዛለየት አሳሰብን ያለኝ አሜሪካኖች ጎልፍ የሚጫወቱም ብዙ ትልቅ ደረጃ ላይ ከደረሱ በኋላ የተማረበት ትምህርት ቤት ነው የሚረዱት ያደጉበት ህብረተሰብ ነው የሚረዱት ብዙዎቹን የማቃቸው በጣም ይገርማል በጣም ነው የሚረዱት አሁን እኔ አንድ ኢትዮጵያ ውስጥ እንደሚያሳዝነኝ ነገር ብዙ ሰዎች ሁ ከትቁር አንበሳት አሜሪካን ገር ጥሩ ያላቸው እንሮ ያላቸው ሰዎች አሉ እንደ አይነት ሰዎች ረር የሀረር ገበሬ በነፃን ያስተማራ ነው ምንም ሳንከፍል የተማር ነው ስኩል እዚህም ዩኒቨርስቲ ጨረሰው ሳንከፍል ጨረስ እና ተመልሰን መድራት ሀላፊነት አለብን እኔ በጣም አሜሪካኖች መወዳቸው ጸባይ ነው እስከ መቶ ሚሊዮን ብር ለዩኒቨርሲቲ የሚሰጠው አሉ ቢልጌት ራሳቸው እኮ ለአፍሪካ ፈሰሳ እነ ዋረን ቡፌት አየር እንጆ ያደረጉታል እንደዚህ ነገር ነው ላይፍ አደ እንደዘደይ ሌላ ንብረተሰብ ረዳ ንብረተሰብ ዞር ብለብትረዳ ጥሩ ነው ታምህ አሁን ፓራላይዝ በሆንክበት አጋጣሚ እግዚአብሔር ሆይ ጤንነቴን መልስ እንጂ ለተቸገሩ ቆማለ የተቸገሩትን አግዛለሁ እንዲህ ያደረጋለሁ ብለ የተሳልከው ነገር አለ እንደዛ እንኳን የለም ግን ህይወቴን ለመቀየር አስብ ለም ቀይረዋለኝ አሁን በጣም ነው ህይወት ላለኛ መለካከት ተቀይሯል ገንዘብ ምንም እንዳልሆን አይቸዋልም አንድ ቀን ታጠዋለ ነገ ጠዋል ትችላለ ብዙ ሰዎች አሁን ገንዘብ ለመስራት ነው ቤተሰብ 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 እና ጤናን የመሰለ ነገር የለም ለማ ጌታቸው በጣም ይታወቃል በተለይ ሀረር አካባቢ አሁንም ቢሆን እያየው ነበረ ያስመርካቸው ሁን በፊት ውሃ አስመርቃልይገርማ እንግዲ የሀረር ሰዎች ወደ ሰፊናለ እ አሁን ዳሮ የሚባሉ ዳሮ ኢትዮጵያ ነው እና ሁለት ውሃ ሁለት ሌላ ነው የምንለው ሀረር ንጽ ውሃ አስገብቸላቸዋሉ ቪዲዮ ነበረ በጣም አመስገነው ደስ ብላቸው እኔ እውነቱን ብጠይቀኝ ዳሮ ቤቱ ጋር ነው ብትመኝ አላቀውም ግን ኢትዮጵያ ወገኖቻችን ናቸው መረዳት አለባቸው አክብሮ ጠይቀውኛል ሁለት ውሃዝና አስገብቸላቸውለኝ በደግነትህ አሁን ለምሳሌ ከመቼ ነው የምትቀጥለው ማለት ምን ሳቅዳል ወደፊት እንግዲህ አሁን ሊጎቻችን ካደገ በኋላ የህንፃ ግማታ አንዳንድ ነገሮችን ያለን ውቀት። እዚ ሀገር መጠ ለሰቡ ማካፈ ፈልጋለኝ ነው እንግዲህ ህንፃ ገባታ ህንፃ ገባታ ረቆ ረቆ ጨረቃ ደርሷል እና በጣም ኒት የሆነ ስራ ነው የሚሰራ አሁን እዚ ያረኩበት አፓርትመንት ጥሩ ስራ ሰርተዋል አንዳንድ ቢጎል ነገሮች አሉ የምታያቸው ኢትዮጵያ ውስጥ ፊኒሽንግ ላይ ይሁን አሜሪካኖች አሁን አንድ አሜሪካ ሰራተኛ ያለኝ አስ ዓመት በላይ ሰርቶልኛል እና ዋጋ እንነጋገረው

ለመናገር መቻል አለ ውተፍተፍ ነገር የለም አሁን እዚህ አይተ እንደሆነ እንደዚህ ገረፍ አርገ ስታየው ያምርና ዲቴል ስታየው ነው ችግሩ የሚወጣው ሴራሚኩ ቧንቧው ድሬኔ ሲስተም ምናምን ስለዚህ አሁን የቴክኖሎጂ ሽግር እንዲኖር ወደፊት ሀሳብ አለህ ማለት ነው ሀሳብ አለ አሁን ነው ቅድም የጠቀስኩልን ያረለብኩበት ስቴት በጣም ከሚገባው ሰርተዋል ጥሩ አንዳንድ ጥቂት ነገሮች አሉ ሰራተኞች አንዳንድም ሰራተኞች ትሬን መደረግ አለባቸው ይህን ነገር በሚሰሩበት ጊዜ እንዲከበቡበት ይህ ነገር ይህን እና መናገር መቻል አለብ ያ ባህል እዚ ገር ስለዚህ ኦሃዮ ላይ የምናያቸው ያንተና የቤተሰብህ የተገነቡ አፓርትመንት ስሜቶችን ወደ አዲስ አበባ መምጣት አሳባለ ወደ ኢትዮጵያ በደስታ በጣም ደስ ብዙ በርካታ ኢትዮጵያን በመላው አለም አሉ በተለያየ ሙያ ላይ የተሰማሩ እንግዲህ ለማ ጌታቸው በአሜሪካ ከትንሽነት ጀምሮ እስከትልቅ የደረሰ ነው እሱ ብቻ አይደለም የእሱ ህይወት መመቸት ብቻ ሳይሆን ለተወለደበት ላደገበት አገሩ ለኢትዮጵያ ብሎም ደግሞ ለሀረር የቻለውን በማድረግ የበጎ ስራዎችን እየሰራ ነው እናመሰግናለን በሎ በእናተለጋዮች ነው